ባህዳር መሰናዷችን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ተመልካቾቼ ዛሬ ለየት ባለ መልኩ አንድ እንግዳ እኔን ተቀላቅሎኛል። ከዚህ በኋላ በውላዳር ከተመልካቾቻችንም ጋር ቆይታ ስለማደርግ ስንታየው አስራት ባላለው እዚህ አካባቢ ለየት ባለ መልኩ የተለያዩ ማህበረሰቦች አሉ። ከማለዳ እስከ አመሻሽ ድረስ ምን ውሎ አላቸው? የቀን ውሏቸው ምን ይመስላል? እኛም አብረናቸው እየሰራን አብረን እየተጓዝን እያገዝናቸው ቆይታ እናደርጋለን። የፕሮግራሙ አሰጋጆች አስካለ ተስፋዬ ስንታየውና በካሜራው አድነው አብረናችሁ ነን። ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል አደረሳችሁ። ሰላም አደረሳችሁ። እንኳን ወደ ጽናጽዮን አንድነት ሙሮ ማህበር ለሰላም መጣችሁ። ግቡ፣ ይፈቀዳል። እኛም የማህበሩ አባል ሆነናል ማለት ነው። ግቡ ግቡ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ሰላም ለዚህ ቤት ብለናል። ሰላም ለናችሁ። እንኳን ደህና መጣችሁ። እንኳን ደህና እናንተም ቆያችሁ። እንግዲህ ውላዳር እንደዚህ የተለያዩ ሰዎች ጋር እየሄደ ውለን እያደርን ስራቸውን የምናስተዋውቅበት ነው። እንደዚህ እናንተ ጋር ዛሬ እግር መራንና ዘው ብለን እንመጣ። ደስ ብሎሽ ስለተቀበልሽኝ እኔም ደስ ብሎኛል። እንደው ወደ ሌላ ስራ ከመሄዳችን በፊት እንደው ስለ ማህበሩ ትንሽ ለማወቅ ፈለግ። እንደው እስቲ እራስሽን ማስተዋወቂ መጀመሪያ አንቺ ብያለሁ ተፈቅዶልኝ። እሺ ስለተብረልኝ እኔ ቤዛይቻነት ባላለሁ የማህበሩ አባል ነኝ። የማህበሩ አባልና ያስተዳደር ክፍል ኃላፊ ነኝ። ማህበሩ እንግዲህ የተለያዩ ክፍሎች አሉት። የሚተዳደረው በቦርድ ነው። ከቦርዱ በኋላ ደግሞ ያስተዳደር ክፍል እንደ የማኔጅመንት እና ያስተዳደር ካስተዳደር በኋላም ደግሞ የልማት ክፍል፣ የመንፈሳዊ አገልግሎት ክፍል የተለያዩ ክፍሎች አሉት። በዛ መሰረት እንግዲህ ዛሬ አቅማችን የፈቀደውን ሁሉ እናያለን። እንግዲህ እኛም አቅማችን የፈቀደውን እናሳያችኋለን። ስራዎችም እንዳላቸውም ሰምተናል። እነሱንም እያገዝናችሁ እንውላለን። እሺ ስሜ ብሩክ አያኔ ይባላል። የማህበሩ አባል ነኝ። የማህበሩ ስም ጽራጽዮን ዘተዋህዶ አንድነት ኑሮ ማህበር ይባላል። ይህ ማህበር የተመሰረተው ረጅም ጊዜ ነው። 35 40 ዓመት ይሆነዋል። ግን መልክ ይዞ የተቋቋመው በ1980 ዓመተ ምህረት ነው። የዚህ ማህበር ዋና መስራቾች መንፈሳዊ አባቶች ናቸው። አሁን በህይወት የሉም እና የነሱ ሐሳብ ነው እዚህ ውስጥ ያለው ዋናው። እኛ ልጆቹ ደግሞ ያንን ነገር እግዚአብሔር እንግዲህ እንድንዋኝበት እንድንደሰትበት አርጎን ነው እንግዲህ ይሄን ኑሮ ለመመስረትና በዚህ ለመኖር በቃን። በዓላት አሉ። አሁን ለምሳሌ የጌታችን ኢየሱስ ክርስቶስ ልደትን በዓል አክብረናል በቀደምለት። የዛን ለት የወንዶች ልጆቻችንን ልደት አብሮ እናከብራለን። የወንዶች ልጆቻችን ልደት የሚከበረው በጌታችን ልደት ለት ነው። የሴቶች ልጆቻችንን ልደት ደግሞ በህብረት እናከብራለን። የምናከብረው ግንቦት 1 የእመቤታችን ልደት ለት ነው። የእመቤታችን ልደት ስናከብር የሴቶች ልጆቻችን ልደት እናከብራለን። በየቤቱ ሁሉም ሰው አንቨርሰሪ ያከብራል አይደለ? እኛ ደግሞ በቃና ዘገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያው ተአምራቱን ያደረገው በሰርግ ቤት ነው። ያንን ምክንያት አድርገን አመታዊ በዓላችንን የጋብቻ በዓላችንን ሁሉም የጋብቻ በዓል ቃና ዘገሊላ ግንቦት 10 ማለት ነው ጥር 12 ቀን ይከበራል። የዛን ለጥር 12 ቀን ሁላችንም ነጭ ለብሰን ብለን በዓሉ ይከበራል። በዛ አመት ያገቡ ልጆቻችንን እንደ ሙሽራ አድርገን ጠርተን ቆንጆ በዓል እናከብራለን። የኢትዮጵያውያን በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁልን። ለመላው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ክርስቲያኖች በሙሉ በሀገር ውስጥም ከሀገር ውጭም ያላችሁ እንኳን ለብርሃነ ጥምቀቱ በሰላም ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ጥምቀት በዓል በሰላም አደረሳችሁ። ጌታ ወመራና ዮርዳኖስ አደረሰው። ጌታ ወመራና
دسسيل تملكاتو تشجن عند نجار لنجاراتو بيجا بانبت كفل براس شاما براس لبس مجابات اي فكادم انسويا زجا جوتن شاما كايرانو ورزا يجا بانو هي ينسو شامانو جدي هين شاما كايرانو ودوست مجابو يمياتر جوتن تنكاكي ادمكالو اون ودس جريزاري كنشي غادمو ياك مين هل تنشا جزيشالوشي بيجا فلو يجا بو تملكاتو تشمن دنو زي كان دنات غامزور اي تبكا لمن بيجا فلو يجي راساتو على فيوشالو اكم بالين سات اجزاتو علو متودمو مجيلي لك فلتوشينيالش اجزالوشي اني سلاجيني هاتو دس بلونيا هي ولوشولن ترينوي هي تري اوشولونينو كجامبوري كمي بالاكا بنو የቀባትነ ቲዘቱን እንደያዘ ያለው የዚያ አካባቢ ነው ብዙ እንደለቀመው የሲፈለፈል ጀንፈላለውና ጀንፈሉን ከእህሉ ንለያለን ያው እቺም ሁለት ናት ውስጥ ያለው አሃ ጀንፈል ማለት ይሄ ነው ተሸፍኖ ያለበት ግን ይሄው እቺ ደሞ ሁለት ነው እንደሚይዘው አዎ ይሄው ከዚች ላይ ያው ቅርፍፍ ተደርጎ እንደዚህ ይከርማል እንደ እግዚአብሔር ነገር እንደዚህ ጽድት ያለች ነገር ከለሩ ደሞ ኦቾሎኒ የተለያየ አይነት ከለር አለው ዲቡራ ላይ ያለው ማለት ለሙጥ ብቻውን ብቻውን ማለት ዘሩም ልዩነት አለው አላቸው ደሞ ሌላ ክፍል አግዛለሁ በኋላ ተመልሼ ደሞ አግዛቸዋለሁ ጊዜ ካለ እሺ በርቱ እሺ አሜን አሜን ራስንትሽ እንዴት ነው? ደርሻለሁ። በልስቲ አከሳች ተለቀ። ይሄ ጥሬ ነው። ቻው ይዘና ቶሎ እሺ? ነይ እናምልጥ። ከየትኛውም ክፍል ወጥቶ ሌላኛው ክፍል ሰው ሲገባ እጁን በሳሙናና በውሃ መታጠብ። እሺ ደምብና ከብራለን እንታጠባለን። አንቺ ወነት ምጭ ላይ ቆሻሻ አለ? የጥሪ ኦቾሎኒ መቆያ እዚህ ውስጥ ነው የሚቆላ? አዎ ኦቾሎኒ እዚህ ውስጥ ነው የሚቆላ። ምን ያህል ይከፋል ይሄ ገኔ? 65 ኪሎ አንድ ጊዜ አንድ አሁን ይደጋለ ነው ሙቀቱን አይሹ እንደዚህ ሲሆን ኦቾሎኒ ይጨመራል። አሃ ኦቾሎኒ ቶሎ በል ሰምታየው አረ ሰምትሽ ከበደ እንዴ? አረ አሪፍ ነው ቆንጆ ቀለል ይላል ቦታውም ምቹ ነው። እሺ እሺ እዚህ ወዲ እንግዲህ ምንድን ነው የምታረጊው? ማየት ነው እንዴ? ስንፈጠው እንግዲህ ተመልካቾቼ ይሄ የምታዩት ከቆልቶ የወጣው ነው። በዚህ አይነት መልኩ ነው ማሽኑ የሚዘረግፈው። እጃንም አትከተም ታያለች መታወጣበትን ሰዓት በዚህ ሰዓት ባርጋ ቼክ ታረግና አሁን ይውጣ ይቆይት ያለች አሪፍ ነው። እኔ ደግሞ ምንዋን እጃን እንድትከተ ነው እዚህ ውስጥ ብዬ ያያየውሽ ነበር። ከጆን ማሽራከቷ ከጣዩን ደሞ ሂደት እንጠብቃለን። ቁልጭ ቁልጭ አትበል እሺ? አይ እኔ ጓጉቻለሁ እነት ለመናገር ለመቅመስ። አይ አንተ ተሽክመ ብቻ ነው የምታመጣውና አንቺ እኔ ይሄንን አጣራለሁ አንተ ሌላ የምትሽከማለህ ትሽከማለህ አለኝ እኔ አለኝ እኔ ወደዛ አልመጣም። በኋላ ወደ እኔ እንዳትመጪ ነው? አዎ አይ እኔ ጋር እንዳትመጪ አሁን አባረሽኛል በኋላ እንገናኛለን። እሺ እሺ አሁን ማሽናችን እናጠፋፋ ይሄ ስኪበርድ ለንድረስ የቷን አፍማጥፊያሽ ማሽናችን ማጥፊያት ላይ ላካል ለጀርናይ የእሳቱን ክፍል እናጠፋዋለን። እነዚህ ሶስቱን እንደዚህ እንደዚህ ቺንም እቺንም አዎ ይሄኛው አሁን ዲናሞ አውጥቶ ስለጨረሰ እቺን ትጠፋለን እናጠፋለን እቺን ላጥፋት አጥፊያት አለ ተጠናቀቀ። በዚህም በዚህም መልኩ ይሄ ሁሉ ኦቾሎኒ ይበርዳል ማለት ነው። ምን እንሰደው? እሺ ሀ? በጣም ነው የሚጣፍጠው።
እንግዲህ ተመልካቾቼ ይሄ ብራይት ንጹህ ብርሃን ያለው ክፍል ነው ምንድነው ነው ያሉኝ እዛ የተቆላውን አይተናል እዚ ደግሞ ተከክቶ በንጹህ መልኩ የሚወጣበት ክፍል ነው ብለዋል ለዚ ነው እንደገና እዚኛው ክፍል ስንገባ ደግሞ ሌላ ልብስ እንደገና ምን ደርበው ማገዙን ትቼ ወደ ማብላቋ ተቆርኩ እንዴት እንደሆነ አልገባኝ ማን አንጦኛላችሁ እዚህ ጋር አው ሽታ ሁሉ ደስ ይላል እዛ ጋም ደሞ እስቲ አየሽው ወይኔ ሄደ ሞንጹ ነው ይሄ ከዚህኛው ላይ ሁለቴ ሶስቴ ተለቅሞ እዚህ ደረጃ ላይ ከደረሰ በኋላ ወደ ወፍጮ ይገባል እያንዳንዱ ክፍል ምን ያህል ጽዳት ምን ያህል ጥንቃቄ እንዳለው ነው ያየሁት እኔ እንኳን ስንት ልብስ እንደቀያየርኩኝ እያያችሁ ነው ተመልካቾቻችን እንግዲህ ከአስካለ ጋር ለውዙ ሲቆላ ሲከካ እንደገና ሲለቀምና ሲፈጭ ተመልክታችኋል አሁን ደግሞ የመጨረሻ ወደ ገበያ ከመውጣቱ በፊት ቼክ የሚደረግበት ላብራቶሪ ነው የምንገኘው አሁን እየሰራነው ያለ ነው ቶታል ፕሌት ካውንት ወይም አጠቃላይ ባክቴሪያ መጠን ነው ስታንዳርድ በሚያስቀምጠው ቴምፐሮፎር ወይም 10000 በላይ መሆን የለበትም ነው የሚለው 10000 በላይ ከሆነ ወደ ገበያ ይወጣም ህዝቡም ስለሚጎዳ 10000 በታች ሲሆን ግን ስታንዳርድ በታች ስለሆነ ችግር የለም ይቀርባል ማለት ነው 0 ቢሆን ችግር የለውም ከ10000 በታች 0 ቢሆን ፈልጋል 0 ቢሆን ፈልጋል ከባክቴሪያ ነፃ ነው ማለት ነው ሌላው ተመልካቾቻችን የለውዙ እንደተመለከታችሁት ከተፈጨ ብቻ በኋላ ሳይሆን ላብራቶሪ የሚደረግለት የእርጥበት መጠኑ ከመፈጨቱ በፊት ገና በጥሬ ቃው ከመቆላቱ በፊት ላብራቶሪ ገብቶ ነው ወደ መቆላት እንሄደውና ሂደቱ ትንሽ ረዘም ያለ ነውኛ በጣም ጣፍጦን ስንበላው ዝም ብለን ስንቀላል ነው የሚመስለውና በተመለከት ነው መሰረት ትንሽ አጥካሚ ስራ አለው ምንም ያክል ማሽን ቢሰራ ሂደቱ ረዘም ያለ ነው ማለት ነው እንግዲህ አሁን ጨርሰናል ማለት ነው ውጤቱን ስለዚህ ታሽጎ ለገበያ ይቀርባል እኔ በጭነቱ አግዛቸዋለሁ ጭነት እየጠበቀ ነው ተብያለሁ ወደዛ ነው የሚሄደው አብራችሁን እንድቆ አሁን ሊጫን ነው ወደ ሱቅ ወደ ገበያ ሊሄድ እኛም እሱን የጭነቱን እናግዛቸውና ወደ ገበያ ይሄዳል ማለት ነው ያ ነው ዛሬ አንድ ሰው ይዤ አይደለም ዞሮ ባያገኘውበት ክፍል እየገባው ኑሯቸው ይጋራ ነውና ያገስኩ ነው እዚህ ደግሞ አንድ እናት አግኝቻለሁኝ እኔ ይሄ ወጥ ቤት ነው የሁሉም ወጥ አንድ ጋር ነው የሚሰራው እንግዲህ ተመልካቾቼ እዚ እሳት አለ ደግነቱ እንደዚህ በልሹ የሰሩት ስለሆነ በእንጨት ይጣቀማሉ ምድጃው ከፍ ያለ ነው አጭርም ቢኮን እንደኔ ይደረሳል ማለት ነው እዚ ላይ ስለዚህ እንደዚህ ሰፋ አርገው የሚሰሩት ለየብቻቸው ደክመው በየክፍሉ ይሰራሉ በኋላ ግን ዞሮ ዞሮ በጋራ ነው የሚመገቡት ለዚህ ነው ይሄ ደስ የሚል ነገር ነው ያየሁት ይሄ ማህበራዊ ህይወት ደስ ይላል አንተ ትብሽ አንቺ ትብሽ ተብሎ በጋራ መረዳዳት በጋራ መብላት በጋራ መኖር በጋራ ልጆቻቸውን መዳር ይሄ ሁሉ በጣም ደስ የሚል ነገር ነው ተመልካቾቼ ይሄ ደግሞ እንጀራ የሚጋገርበት ክፍል ነው 1 2 3 4 እንጀራ ብቻ አይደለም ልጆችም አሉ ዳቦም ይጋግራሉ የየዕለት ለቁርስም ይሆናል እንድቁጭቁጭ ዳቦም ይጋግራሉ እንደተነገረኝ እኔ ግን እንጀራ ላግዛት ነው ሙያዬ ታይስቲ ላስሳት ሰምታለች ጉዴ ፈላ ምን እንደ ምታደርሹ አይጉዴ እንዴ አሪፎን አጥቼሽ ስንታለች ምጣዳቸው ደሞ ዳር እስከ ዳር እኩል ነው ሙቀቷ በጣም ነው የሚያምረው ክዳኑስ Thank you.
قوبز نش زلاي ساقلش نقطش متارجي نينجي وديش أشش بيتنا تككل النتوى نزي تككل كبير ولا أراس انت شكيت مدة تكو سنجرة لما بلاك لا تكو سنجرة انجرة وأجسكوات إنجرا يجعجر كو يجسكوات مجد قوبزنا توات جمر هي بزوجا غرالي تقولك قوبزنا إنديت نمبر مزمور مزمرو إذا مكون جونا إذا مدرسة ميلا قوبز بيجش ناتشو متى كوي يبدن يالونا يدرسال هاي أزبو يا هم مويا إلا تم لما بالم أرا لطانا مويا شون مويا شن زن نسكرالنا إيش مزمرو إذا مدرسة ميلا قوبز بيجش ناتشو إذا قوبز بيجش ناتشو يا دس دس ميلو تاد داعيوش ناتشو إذا نلقيت إذا ممبرو إذا مدرسة ميلو أون ميتا بكو تيانشين ود إنجرا مسا مسانا أنا متابعك أول زملك. أيوه. إنك أنت ملكة شيء زاري أنا الناس تدش يتكفى فيلم بيجاك فاجأو إياه ينو كوبز لجوش مزمور زمرة ولا تحل قريش إيه إننا مودنا ننتا يمن نادرسي هنا جرا ويجر سالعيز وكشي. تكا. تشاو. متابعك شالن. تشاو ملكة سرا. آمين. ليلا سرا. إيشي تشاو. እኔ እንጀራ እየጋገርኩ ነው ጎኔ ላይ ዳቦ ነው የምትጋግረውና እንዴት ቁጭ ቁጭ እንደምታረጋቸው እንዴትንም ያደደረድርሻትና ከዛ በኋላ ደግሞ የጠፈጠፍሽበት መንገድ ምንም ወደዚህ ያልተንጋደደ መጀመሪያ ደግሞ እንዲህ ወደ ውስጥ እንዲህ ድብቅ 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 አድርገሽ የምታስቀምጫት ኳስ ኳስ አስመስለሽና ጎበዞች ናቸው በርቱ አመሰግናለሁ ዛሬ እናንተ ጋር ባየሁት ነገር እጅግ በጣም ተደስቻለሁ ملكاچوچه ايه بغارا تسباسبو مسا ميبلوبت كفلنا ازيس دا يقمط مسا يقمط يقمط اشي اشي كديك مسا بفيت انتسي نو امرو ميدردر كانسا يمتا يجمرال بزي دو ሲደረግ ምሳ ደርሷል ግቡ ነው ለምሳም ብቻ አይደለም በማንኛውም ጉዳይ ሲፈላለጉ ለጾለቱም ይሁን ለቁርስም ይሁን ለምሳም ይሁን ለራትም ለሌላ ጉዳይ ደግሞ ከዚህ ውጪ ለሆነ አንድ ነገር ገጥማቸው መወያየት ሲፈልጉ እቺ ይደውላሉ ሁሉም ሰው መፈለጉን ያቃልና ወደዚህ ቦታ የሚመጣበት ነው እየዞሩ መጥራትም አያስፈልግም ስለዚህ አሁን እኔ ምሳ ደርሷል ያልኩ ልጠራ ነው እንደምትመለከቱት እዚህ አዳራሽ ውስጥ ከትልቅ እስከ ትንሽ ልዩነት የለም በጋራ ተመግበው ምግባቸውን ሲጨርሱ ደግሞ በጸሎት ነው ያጠናቀቁት ፎታቸውን ያደረግንበት ምክንያት ሁሌም እነሱ አካለ ስጋ ቢለዩም በነፍሳቸው ከኛ ጋር ናቸው አሉት ስለዚህ እዚህ ያዳራሹ ስንሰበሰብ ለጸሎትም ይሁን ለማዕድም ይሁን ስንሰበሰብ አብረውን እንዳሉ እንድናስብ ነው ይሄ ደግሞ ሁለገብ አዳራሻችን ነው እንደምታዩት እያንዳንዱ ሰው ቤት ፎቶግራፍ ይሰቀላል በህይወትም ኖረ በህይወትም ስለዚህ እነኚህ ሰዎች ቤታቸው ነው እዚህ ቤት ውስጥ እንዲታወሱ ነው ሌላ አንዲት ሐሳብ ሰምቻለሁ ትንሽ ነው ስለገረመኝ ነው ሰው ሲሞት እኛ አጥቆን እንለብሳለን የሐዘን ፍርአትም የራሱ ይሆናልውና እናንተ ጋር ግን ለየት እንደሚል ነው የሰማ ነው ሰው በሚያርፍበት ጊዜ ያው ሐዘን ሰዎች ነን እናዝናለን እናለቅሳለን ነገር ግን ጥቁር አንለብስም አናዘቀዝቅም ማለት ይሄ ነጠላ ገልብጠን አንለብስም በተክርስቲያን እንደምሄድ አጣፍተን ነው ምን ልብሰው
በቀብሩ ሰዓት ደግሞ ነጭ በነጭ ለብሰን መዝሙር እየዘመርን እግዚአብሔርን እያመሰገንን ነው የቀብር ስነ ስርዓት የሚፈጸመው። ያንን ከፈጸምን በኋላ እንደማንኛውም ነው ወደ ቤታችን መለሳለን። ከዛ በኋላ መዝሙር ትምህርት ያለፉት ሰዎች ማነት ያለፈው ሰው ማን ነው ምን ነበር ከሱ ምን እንማራለን ምን መልካም ነገር ነበረው የቱን እንያዝ ከሱ አራያነቱ ለትኛውን እንወሰድ ብለን በዛ ባለፈው ሰው ህይወት በህታችን በወንድሞቻችን ትምህርት ለመሰጣጣት እናስተዋውሳለን። እንደዚህ እንደዚህ ይያልን እስከ 3 እስከ 7 ቀን ድረስ አብረን በዚህ አዳራሽ ውስጥ እንሰባሰባለን። ከዛ በኋላ ወደ የስራችን ነው ምን ሄደው እግዚአብሔርን በማመስገን ነው። እና ትንሽ ለየት የሚለው ያው አዘቅስቆ መልበስ የለም ጥቁር መልበስ የለም በነጭ ልብስ ነው ምንቀብራቸው ምንቀብረው እስካሁን ያለው ስርዓት እንዴ ነው። የጽርሃ ጽዮን አንድነት ኑሮ ማህበር አባላቶች ማህበሩን ለመደገፍ ራሳቸውን ለማሻሻል በተለያዩ መስኮች ይሰማራሉ። እንደዚህ ደግሞ ሴቶቹ የባልትና ውጤቶችን እንዲ ራሳቸው ደክመው አዘጋጅተው ወደ ህዝብ ያደርሳሉ። ከገበሬዎችን እንገዛለን የተመረጡ ህሎችን እንገዛና ለወጥ የሚሆኑትን እነ አተር እነ ምስር ድፍን ምስር ያሉትን አጥበን ለቅመን በላስቲክ አሽገን እናዘጋጃለን። ስቲነ ይንተጋገስ ትንሽ ደርቋል አይደል? አ ደርቋል። ምን ሰጥሽ? ደርቋል ደርቋል። አዎ። ግን መቀሱ ያፈጠናል እሱ ያፈጠናል። መቀሱ ያፈጠናል። አዎ። አንደኛም ደሞ እንትኑን ፍሬውንም ይዘሽ እንዳትወጪ ያግዛል። ባዝሊኑን ቀባታለሁ ግቷ በጣም ወተታለሁ። እንግዲህ እሱን ባደረጋው ነው ተመልካቾች አንድ ወተት ይወጣል አንደኛው ግት ያው እንዳንተ አይደለም ያው ተለማማጅ ተከከለኝ። አዎ ማለት በግት አይቀየርም ሲጣላ ግት አይቀየርም ሌላ ጡት ያን ለምሳሌ ይወረዳ አይደለም አይ እሱ መጀመሪያ ጨርሰ ነው ሌላ ጨርሰ ነው። ኦኬ ይሄን ጨርሼው ነው ወደ ሌላ መሄደው። በተራ በተራ በየተራ ነው። አሁን ምን ያክል ጊዜ ይታለባሉ? እንደዚህ በቀን ምን ያክል ሊትር ታልባላችሁ? በቀን በቀን 25 ታልባለች። አንተ ነክ የምታልበው? እና አሁን ከብቶቹ እንክብካቤ የምታረጉላቸው? እኔ ሲታጠብ ሁሌም ከጀርም እንዲጸዳ እንት ይታጠባል ጡቷ ከመታለው በፊት? ተመልካቾች እንግዲህ እንደሱ ባይሆንም እየሞከርኩ ነው ያቅሜን። ለማህበረሰቡ ወተቱን እዚሁ ግቢ ነው የምትጠቀሙት ወይስ ለህብረተሰቡ ይሰጣል? እኔ አንዱ ላይ እጅ እየቀያየርኩ ነው በርግጥ አንደኛው ግቷ ላይ ለማህበረሰቡ ይቀርባል ወይስ እዚሁ ግቢ ነው የምትጠቀሙት? አይ ወደ ውጭ ይሸጣል። ወደ ውጭም ይሸጣል? ለገ ስለዚህ የገቢ ማስገኛም ናቸው። ስለዚህ የከብቶቹ አንደኛው ሌላው የገቢ ማስገኛና የአገልግሎት የምታገኙበት ክፍል ነው ማለት ነው። አይ በጣም አሪፍ። ተመልካቾቻችን እንግዲህ የኔና የሱን ልዩነት እያያችሁ ነው። በርግጥ የልምድ ጉዳይ ነው ግን ወተቱ ፍሰቱ ራሱ ይለያል። በጣም ፈጣን ሁሌም በዚህ መልክ ነው የሚታለበው? አዎ። ይሄኛው እንግዲህ አሁን ቀጥ ሁለቱ ያልታለቡ ይታዩኛል። እንዴት ነው የምታረጋቸው? ወለዚህ ሻገራል። በራሱ ማለት ነው። ላምክ ለማዶሽ ናቸው በርግጥ ሰው ይለያሉ። አዲስ ሰው እናንተን አሁን ስናል አዲስ ሰው ነው። ስለዚህ ለለመዱት ሰው ነው ብዙም ይሰጡት ማለት ነው። አዎ ፕሪማ አለ። ፕሪሙኒው ጎመኑኒው በጓሮ ደሞ አሳይሻለሁ። ጌሾ በየጊዜው ለቤቱ ሰው የተለያየ ጋስታ ነው። አዎ የተለያየ ተሰጣለሁ። ስለሚያመኝ ስለሚል እንደም ይሄ እኮ ጤና ነው የሚሆነው ለርሶ ነው ብለው ሲሉኝ ጤናዬ ጉንበስ ቀናዬ ነው ላቸዋለሁ። ደክ ነው ጥቅ አንድ ግቢ ውስጥ በርካታ ስራዎችን የከብት እርባታ፣ የአትክልት ስራ፣ ከሁሉ በላይ ደግሞ የጋራ
ኑሮን አጣን የምንለውን ከተማ ላይ የጋራ ማንነትን ሲበሉ እንኳን የጋራ ምግብ እንጂ የግለሰብ የግል የሚባል ነገር የለም። አንድ ላይ ጸልየው አንድ ላይ በልተው አንድ ላይ ይለያያሉ። እንግዲህ ማህበሩን አመስግን። አሁንተ ለመናገር ጽራጽ ይሆን የአንድነት ኑሮ ማህበር ግቢ በሞላ ሊመሰገን ይገባል። አብሮነትን ይዞ የዘለቀ ነገም ለትውልዶች አሻግሮ የጋራ ኑሮን የሚያሳይ ነው። ከዛ ባለፈ ሁሉም የሥራ ድርሻ እንዳለው ተመልክተናል። እጅግ የሚገርም እጅግ የሚደንቅ የሚያስደስተም ነውና ለኛ ላደረጉልንም አቀባበል ፈቃደኛነታቸውንም ስለገለጹ በዝግጅት ክፍሉ ስም ከልብ እናመሰግናለን። እድሜ ከጤና ይስጥልኝ ብለን ነው የምንሰናበተው። እንግዲህ የጥምቀት ክብረ በዓል ላይ እንገኛለን። ጥምቀት በሁሉም እንግዲህ አደባባይ እኛም ከዚህ ወጥተን ደመቅ ብለን ነው የምናሳልፈው። ጥምቀት አይደል በስራ የአደባባይ በዓል ነው። ለሁሉም ኢትዮጵያውያን መልካም የጥምቀት በዓል እንዲሆንላችሁ እንመኛለን።